የከበረ ሰላምታችን በእያላችሁበት ይድረሳችሁ። ውድ የፈታሪሊ ቤተሰቦች የሰዓቱን መረጃ አሰናድተናል። ለእናንተ የመጥናሉ መደመጥ ይገባችኋል ያልናቸውን መራርጠናል። አንኳር መረጃዎችን በማስተዋወቅ እንጀምር። በህወሓት ውስጥ የተነሳውን ውዝግብ ተከትሎ የትግራይ ጊዜያዊ አስተዳደር እንደዚሁ ችግር ውስጥ ነው። ከዚሁ ጋር በተያያዘም የውስጥ ችግራቸውን በጋራ ቁጭ ብለው መፍታት ያልቻሉት የዶክተር ደብረጽዮንና የአቶ ጌታቸው ረዳ ቡድን ለሶስተኛ ወገን መፍትሄ በተናጠል ወደ አዲስ አበባ እየተመላለሱ ሲሆን ከዚሁ የመፍትሄ ያለ የአዲስ አበባ ደጅ ጥናት ጋር በተያያዘ በሁለቱም ቡድኖች ላይ የፌዴራሉ መንግስት አትምጡብኝ የሚል በቅድመ ሁኔታዎች የተቀመጠ እቀባን አስቀምጧል። ጥንቅራችንም ከዚሁ ጋር በተያያዘ የሚያደርሳችሁ መረጃ አለ። የኢትዮጵያ መንግስት የማክሮ ኢኮኖሚ ማሻሻያ ወይም ለውጥን ማካሄዱን ተከትሎ የውጭ ግብይቱ በገበያው እንዲወሰን ያደረገ ሲሆን ከዚሁ ጋር በተያያዘም ይህንኑ አገልግሎት እየሰጡ ባሉት ባንኮች ላይ ምርመራዎችን ያካሄደ መሆኑ ታወቀ። ጥንቅራችን ከዚሁ ጋር በተያያዘ የሚያደርሳችሁ አጠር ያለ መረጃ ይኖራል። ኢትዮጵያ የኦርጋናይዜሽን ኦፍ ኢስላሚክ ኮኦፕሬሽን የእስላማዊ ሀገራት ትብብር ድርጅት አባል ለመሆን ከድርጅቱ ጋር ንግግር መጀመሯ ተሰምቷል። በዓለም ከተባበሩት መንግስታት ድርጅት ቀጥሎ በአባላት ብዛት ትልቁ የበይነ መንግስታት ማህበርን የመቀላቀሉ እርምጃ ኢትዮጵያ ዓለም አቀፋዊ ትስስሯን ለማጠናከር ያላትን ስትራቴጂካዊ ግብ ከማንገቡም በላይ ከግብፅና ከሶማሊያ ጋር ለተፈጠረው ውጥረት ምላሽ መሆኑ ተመላክቷል። መረጃውን እናደርሳለን። በትግራይ ክልል የፖለቲካው ልዩነት የማዕድን ኮንትሮባንድ በአሳሳቢ ሁኔታ እንዲቀጥል በር ከፍቷል። ባለስልጣናትን ጨምሮ ታጣቂዎችና ሲቪሎች ሳይቀር መሬት እያስቆፈሩ ወርቅ በገፍ እያሸሹ መሆናቸው ተሰምቷል። ይህንኑ አነጋጋሪ ጉዳይ ከጥንቅራችን ይሰማሉ። ከኢትዮጵያ ንግድ ባንክ የአፍሪካ ህብረት ቅርንጫፍ የሂሳብ ቁጥር አስመስሎ በተሰናዳ ሐሰተኛ ሰነድ ከ6 ሚሊዮን ዶላር በላይ ገንዘብ ለማውጣት ሞክረዋል በሚል ክስ የቀረበባቸውን ቀሲስ በላይ ፍርድ ቤት ቀርበዋል። ቀሲስ በላይ ወንጀል የተባለውን ድርጊት አለመፈጸማቸውንና ስለ ድርጊቱ ምንም በማያውቁበት መከሰሳቸውን ተናግረዋል። ሙሉ መረጃውን ከጥንቅራችን ይሰማሉ። በደቡብ ሱዳን አንድ ኢትዮጵያዊ በታጣቂዎች ጥቃት እንደደረሰበት ተነገረ። ሱዳን ፖስት ትላንት እንደዘገበው ኢትዮጵያዊ አሽከርካሪ ከአንድ ከተማ ወደ ሌላ እየሄደ ባለበት ሰዓት ነው ጥቃቱ የደረሰበት። አጠር ያለ ዘገባ በጉዳዩ ይዘናል። አብራችሁን ቆዩ። የምንለቃቸው ዕለታዊ ትኩስ ዜናዎች እንዲደርሷችሁ ላይክ፣ ሼር፣ ሰብስክራይብ ማድረግ እንዳትረሱ። ዳግም የማይገኝ ታላቅ እድል በአዲስ አበባ መሃል ከወዳጅነት ፓርክና ከሸራተን በቅርብ ርቀት ላይ ከሊሴ ገብረ ማርያም ትምህርት ቤት አጠገብ ውብ መኖሪያ ቤቶችን አቀረብንላችሁ። ቅንጡ አፓርትመንቶችና የንግድ ሱቆችን ከ483,000 ብር ቅድመ ክፍያ ጀምሮ በመግዛት ቅርስ የሚሆን ንብረት የያዙ ከባለ አንድ መኝታ እስከ ባለ አራት መኝታ እንደ ምርጫው አቅርበናል። አፓርትመንቶች ከፍ ባለ ስታንዳርድ የተዘጋጁ ናቸው። ሱቆችን ከአድዋ 00 ፊት ለፊት ከ10 ካሬ ጀምሮ አቅርበናል። 30%ን ብቻ ሲከፍሉ 25% ቅናሽ ይደረግሎታል። ጥራት፣ ውበት፣ ፍጥነት፣ ታማኝነትና ዘመናዊነት የቴምር ፕሮፐርቲስ መገለጫዎች ናቸው። ካሉበት ይደውሉልን። ስልክ 0927963337 0929751140 ቴምር ፕሮፐርቲስ። በጌታቸውና ደብረጽዮን ላይ የተጣለው የጉዞ እቀባ። አቶ ጌታቸው ረዳ የእነ ደብረጽዮን ቡድን ስልጣን ለእኛ ይገባናል በማለት ከአንድም ለሶስት ጊዜያት ያህል ወደ አዲስ አበባ የተመላለሱ መሆኑን ከሰሞኑ በሰጡት መግለጫ የገለጹ መሆኑ የሚታወስ ነው። እስካሁን ባለው ሁኔታ ከህወሓት ክፍፍል ጋር በተያያዘ ዶክተር ደብረጽዮን ጠቅላይ ሚኒስትር አብይ አህመድን አግኝተው ለማናገር አንድ ጊዜ ወደ አዲስ አበባ ጉዞ ያደረጉ መሆኑ ሲገለጽ ነው የቆየው። በዚሁ ዙሪያም ራሳቸው ዶክተር ደብረጽዮን ማብራሪያ ሰጥተውበታል። ሆኖም በአቶ ጌታቸው ረዳ የተገለጹት ሁለቱ የነ ደብረጽዮን ቡድን የአዲስ አበባ ምልልሶች ግን ይፋ የሆኑበት ሁኔታ አልነበረም። አቶ ጌታቸውም በዚሁ ጉዳይ ከፌዴራል መንግስቱ ጋር የመከሩ መሆኑንም አመልክተዋል። አሁን ግልጽ የሆነ ነገር ቢኖር ሁለቱም የፖለቲካ ፍትጊያ ውስጥ ያሉት አካላት በተናጠል ወደ 4 ኪሎ ጉዞ በማድረግ እርስ በእርሳቸው አንዱ ሌላውን የሚከሱበት ምዕራፍ የተዘጋ መሆኑ ነው። ሁለታችሁም በአንድ ላይ ሆናችሁ ከመፍትሄ ሀሳብ ጋር ኑ የሚል ቀጭን ትዕዛዝ የተሰጣቸው መሆኑን ነው አቶ ጌታቸው ረዳ ይፋ ያደረጉት። በዚሁ መሰረት ሁለቱ በአቶ ጌታቸው ረዳና በዶክተር ደብረጽዮን የሚመሩት ቡድኖች ከዚሁ ጋር በቀጣይ ወደ 4 ኪሎ ለማምራት የተቀመጠላቸው ገደብ ያለ መሆኑም ተብራርቷል። ይኸውም አሁን ያለውን የፖለቲካ አለመግባባት ተከትሎ በመጀመሪያ እዚያው ትግራይ ቁጭ ብለው የግድ መነጋገር አንደኛው ነጥብ ሲሆን፣ ሌላም ተጨማሪ ቅድመ ሁኔታም አለ። እንደ አቶ ጌታቸው ረዳ ማብራሪያ በሁለተኛ ደረጃ በፌዴራል መንግስቱ ለሁለቱም አካላት የተሰጠው ትዕዛዝ ቁጭ ብላችሁ ከመነጋገር ባለፈ ወደ አዲስ አበባ መምጣት የምትችሉት የመፍትሄ ሀሳብ ይዛችሁ ብቻ ነው የሚል ነው። በዚሁ መሰረት የዶክተር ደብረጽዮን ቡድንም ሆነ የአቶ ጌታቸው ረዳ ሌላኛው ቡድን በሌሎች ጉዳዮች ያለው የአዲስ አበባ ምልልሳቸው እንደተጠበቀ ሆኖ፣ ከዚህ ውጭ ግን ከዚሁ የስልጣን ክፍፍልና ጭቅጭቅ ጋር በተያያዘ አዲስ አበባ በመመላለሱ ረገድ ገደብ የተጣለባቸው መሆኑን የተመለከተው የፌዴራሉ መንግስት እስካሁን በነበረ የተናጠል ምልልሳቸው የየግላችሁን ሀሳብ አዳምጠናል፣ ከዚህ በኋላ ጉዳዮቹ መቀሌ የጨረሳችሁ ከጋራ መፍትሄ ጋር ብቻ ነው መምጣት የሚጠበቅባቸው የሚል ምላሽ ነው የተሰጣቸው። እናም በዚሁ የስልጣን ጭቅጭቅና ንትርክ ጋር በተያያዘ አቶ ጌታቸውም ሆነ የእሳቸው ባላንጣ የሆኑት ዶክተር ደብረጽዮን በቀጣይ ወደ አዲስ አበባ ጉዞ አድርገው ምናልባትም ከጠቅላይ ሚኒስትሩ ጋር መወያየት የሚችሉት ሁለቱን የፌዴራሉ መንግስት ቅድመ ሁኔታዎች ሲያሟሉ ብቻ ይሆናል ማለት ነው። ይኸውም እዚያው ትግራይ ላይ ቁጭ ብሎ መነጋገር፣ ከዚያም በመጨረሻ መፍትሄ ነው ያሉትን ሀሳብ ብቻ ይዞ ለውይይት ወደ አዲስ አበባ ይዞ መምጣት የሚለው ነው።
አቶ ጌታቸው በዚህ ጉዳይ ነው ዝግጁ ነኝ በማለት ለነ ደብረጽዮን ጥሪ ሲያቀርቡም ታይቷል። አቶ ጌታቸው ህወሓትን ለማዳን ንግግር ለማድረግ ዝግጁ ነኝ ሲሉም ነው የተናገሩት። የፌደራሉ መንግስት የራሴን እርምጃ ወስዳለሁ ያለውም የጋራ ንግግር መድረክ መክፈትም ብሎም ሁለቱ ቡድኖች ላላቸው ችግር የጋራ መፍትሄ ሐሳብ ይዞ ወደ አዲስ አበባ ጉዞ ማድረግ የሚለው ጉዳይ ሐሳብ ቀሪ ከተደረገ ነው። የጉዳዩን አሳሳቢነት ገልጸው አቶ ጌታቸው ለነ ደብረጽዮን ቡድን ዝግጁ ነኝ በማለት ጥሪያቸውን በይፋ ቢያሰሙም በነ ዶክተር ደብረጽዮን በኩል ግን ምንም የተሰጠ ምላሽ የለም። እነ ደብረጽዮን እዚያው መቀሌ ላይ ቁጭ ብላችሁ ምከሩና በጋራ መፍትሄ ነው የሚለውን የአራት ኪሎ ትዕዛዝ የተቀበሉት መስሎ አይታይም። በቀጣይ መረጃችን በባንኮች ላይ የተካሄደው ጥብቅ ምርመራ። የፋይናንስ ተቋማትን በበላይነት የሚቆጣጠረው የኢትዮጵያ ብሔራዊ ባንክ በንግድ ባንኮች ላይ ምርመራ እያካሄደ መሆኑ ታውቋል። ምርመራውም ለሁለት ሳምንታት የተካሄደ መሆኑ ታውቋል። የዚሁ ምርመራ ዋነኛ ዓላማ መንግስት ከውጭ ምንዛሬ ጋር በተያያዘ ያካሄደው የግብይት ለውጥን ተከትሎ ባንኮች የተካሄደውን የውጭ ምንዛሬ ፖሊሲ ለውጥ መሰረት ባደረገ መልኩ በአግባቡ እየሰሩ መሆኑን ለማረጋገጥ መሆኑን የታወቀው የብሔራዊ ባንክ ገዢውን አቶ ማሞ ምህረቱን ዋቢ ያደረገው ካፒታል ጋዜጣ እንዳመለከተው ከሆነ ተቆጣጣሪው ባንክ ይህንኑ ያካሄደው ምርመራ ተከትሎም እርምጃ መውሰድ የሚጀምር መሆኑን ያመለከተው የፋይናንስ ኢንዱስትሪው ዘርፍ ተቆጣጣሪ ባለስልጣን የሆነ የኢትዮጵያ ብሔራዊ ባንክ ከውጭ ምንዛሬ ግብይት ጋር በተያያዘም በባንኮቹ ላይ ባካሄደው ምርመራ በተወሰኑ ባንኮች ጤናማ ያልሆኑ ተግባራት እየተስተዋሉ ነው ሲሉ የባንኩ ገዢ አቶ ማሞ ምህረቱ የተናገሩ መሆኑን ነው ዘገባው ያመለከተው። ይህንኑ የተካሄደው ምርመራና ውጤቱንም ተከትሎ ማንኛውንም ህገወጥ ተግባር የሚፈጽሙ የባንክ ኃላፊዎች ላይ እርምጃ የሚወሰድ መሆኑም ነው የታወቀው። አሁን ተጠናቆ ለውሳኔ በቀረበው የምርመራ ሪፖርት መሰረት ህጋዊ እርምጃ እንወስዳለን ያሉት ኃላፊው ይህን ስር የሰደደ ስርዓት ለማሻሻል ስንሰራ ካለፈው ስርዓት ተጠቃሚ የሆኑ አካላት ጥረታችንን ለማደናቀፍ ሊሞክሩ ይችላሉ ሲሉም ነው የተናገሩት። አቶ ማሞ በዚሁ ማብራሪያቸውን ብሔራዊ ባንክና መንግስት የውጭ ምንዛሬ አስተዳደርን ለማሻሻል ከፍተኛ ጥረት ማድረጉን ህዝቡ እንዲገነዘብ ያላቸውን ፍላጎት ገልጸው አንዳንድ ኩባንያዎችና አስመጪዎች እንደ ቀድሞ የውጭ ምንዛሬ ከህገ ወጥ ገበያው በመግዛት ለመስራት የሚያደርጉት አጉል አካሄድ ዋጋ ያስከፍላል ሲሉም ነው ያስጠነቀቁት። መንግስት ይፋ ያልሆነ የሐዋላ ተጫዋቾች ህጋዊ የገንዘብ ምንዛሬ ቢሮ እንዲያቋቁሙ እድል መስጠቱን እንዲሁም በርካታ መሰል ማሻሻያ መደረጉን ጠቁመው ይህን ወሳኝ ለውጥ ለማደናቀፍ የሚፈልግ አካል ላይ መንግስት እርምጃ ለመውሰድ ይገደዳል ሲሉም ነው የተናገሩት። ወደ ቀጣይ መረጃ አለፍ። የጠቅላዩ የአጸፋ እርምጃ። ኢትዮጵያ የኦርጋናይዜሽን ኦፍ ኢስላሚክ ኮኦፕሬሽን የእስላማዊ ሀገራት ትብብር ድርጅት አባል ለመሆን ከድርጅቱ ጋር ንግግር መጀመሯን የዛሬው የዋዜማ መረጃ አመልክቷል። ተቀማጭነቱ ጅዳ የሆነውና 58 አባል ሀገራትን ያቀፈው ድርጅቱ በዓለም ከተባበሩት መንግስታት ድርጅት ቀጥሎ በአባላት ብዛት ትልቁ የበይነ መንግስታት ማህበር መሆኑንም ዘገባው አክሎ አመልክቷል። ኢትዮጵያ ድርጅቱ አባል ለመሆን ንግግር የጀመረችው ከድርጅቱ በቀረበላት ግብዣ መሰረት እንደሆነ ታውቋል። ኢትዮጵያ ድርጅቱ አባል ለመሆን የቱርክን፣ ፓኪስታንና የተባበሩት አረብ ኤምሬቶችን ድጋፍ አግኝታለች። ይህ እርምጃ ኢትዮጵያ ዓለም አቀፋዊ ትስስሯን ለማጠናከር ያላትን ስትራቴጂካዊ ግብ ከማንገቡም በላይ ከግብፅና ከሶማሊያ ጋር ለተፈጠረው ውጥረት ምላሽ ይሆናል ተብሏል። ኢትዮጵያ በአፍሪካ ቀንድና በቀይ ባህር አካባቢ ከፍተኛ ተጽዕኖ ለመፍጠር የጀመረችው መንገድ ከግብፅና አጋሮቿ ለገጠማት ብርቱ ተግዳሮት አጸፋ ነው ሲሉ ዋዜማ ዘግቧል። በቀጣይ መረጃችን ወርቅ እየታፈሰ ነው። ጌታቸው በትግራይ ክልል የፖለቲካው ልዩነት ለማዕድን ኮንትሮባንድ በር ከፍቷል። ባለስልጣናት ሳይቀር መሬት እያስቆፈሩ ወርቅ በገፍ እያሸሹ መሆናቸው ተሰምቷል። በወቅታዊ የትግራይ ጉዳዮች ዙሪያ ለሚቆጣጠሯቸው ሚዲያዎች ብቻ በትግርኛ ማብራሪያ የሰጡት የትግራይ ክልል ጊዜያዊ አስተዳደር ፕሬዝዳንት አቶ ጌታቸው ረዳ ከስልጣን ክፍፍሉ ጋር ተያይዞ የማዕድን ኮንትሮባንድ መስፋፋቱን ገልጸዋል። የተደራጁ ወንጀሎች፣ ፖለቲካዊ አሻጥሮችና መንግስት ስራውን እንዳያከናውን የማደናቀፍ ተግባራት መባባሳቸውን የተናገሩት አቶ ጌታቸው ረዳ በተለይም በትግራይ ሰሜን ምዕራብ ዞንና ማዕከላዊ ዞን የተወሰኑ አካባቢዎች ህገ ወጥ የማዕድን ምዝበራ በተፈጥሮ ሀብት ላይ አደጋ የፈጠረ መሆኑን ገልጸዋል። እንደ ፕሬዝዳንቱ ገለጻ አራት ወራት በማይሞላ ጊዜ ውስጥ 28 ኩንታል ወርቅ ለፌዴራል መንግስት ገቢ መደረጉን ያነሱ ሲሆን ይህም በከፍተኛ መጠን ይከናወናል ተብሎ ለሚታሰበው ህገ ወጥ የወርቅና ሌሎች ማዕድናት ምዝበራ ስፋት ማሳያ ሆኗል። አቶ ጌታቸው በሰሜን ምዕራብ ሁሉ መሬት እየተቆፈረ ሁሉም ተራራ እያፈረሰ በወርቅ ማውጣት የተሰማራ ሲቪልና ሰራዊት ማዕት ነው። ዛሬ ባለው መረጃ ባለፉት 3 ወራትና 2 ሳምንት 28 ኩንታል ወርቅ ወደ ፌዴራል መንግስት ገብቷል። ይህ በኮንትሮባንድ የወጣውን አያካትትም። የክልሉ መንግስት ከዚህ ያገኘው አንድም ሳንቲም የለም ብለዋል። በትግራይ ክልል ለሁለት ዓመታት የዘለቀው ጦርነት ከተቀሰቀሰ ወዲህ የበርካታ ሀገራት ኔትወርክ የተዘረጋበት ህገወጥ የወርቅ ንግድ መንሰራፋቱ ሲነገር ቆይቷል። በክልሉ ያለው ህገወጥ የወርቅ ንግድ መረብ እስከ ውጭ ሀገራት የተዘረጋ ስለመሆኑ የጊዜያዊ አስተዳደሩ ምክትል ፕሬዚዳንትና የሰላምና ጸጥታ ቢሮ ኃላፊው ጄኔራል ታደሰ ወረደ ከዚህ በፊት መናገራቸው ይታወሳል። ከዚህ በተጨማሪ መንግስት ባለስልጣናት በወርቅ ማዕድን ቅርምት ላይ እጃቸው እንዳለበት በክልሉ የሚንቀሳቀሱ የትግራይ ነጻነት ፓርቲ ከዚህ በፊት በሰጠው መግለጫ ማሳወቁ ይታወሳል። ፕሬዚዳንት ጌታቸው በመግለጫቸው ወርቁን ለማውጣት ጥቅም ላይ እየዋለ የሚገኘው ኬሚካልም እጅግ አደገኛ ስለመሆኑ አንስተዋል። ፖሊስ፣ የጸጥታና የፍትህ አካላት ተጠያቂነት እንዲረጋገጥ ይሰራሉ ብለዋል።
የትግራይ ክልል የወርቅ ማዕድን በከፍተኛ ሁኔታ ከሚገኝባቸው የኢትዮጵያ ክልሎች አንዱ ነው። በቀጣይ መረጃችን ወንጀሉን አልፈጸምኩም ቀሲስ በላይ ከኢትዮጵያ ንግድ ባንክ የአፍሪካ ህብረት ቅርንጫፍ የሂሳብ ቁጥር አስመስሎ በተሰናዳ አስተተኛ ሰነድ ከ6 ሚሊዮን ዶላር በላይ ገንዘብ ለማውጣት ሞክረዋል በሚል ክስ የቀረበባቸው ቀሲስ በላይ ፍርድ ቤት ቀርበዋል። የፍትህ ሚኒስቴር የሙስና ጉዳዮች ዳይሬክቶሬት አቃቤ ህግ ቀሲስ በላይ መኮንን በግብርና ኢንቨስትመንት ላይ ተሰማራው እያሱ እንዳለ፣ በኮሚሽን ስራ ላይ ተሰማራው በረከት ሙላቱና ዓለም ገና ሳሙኤልና የዲሞና ንግድ ስራ ኃላፊነቱ የተወሰነ የግል ማህበር ስራ አስኪያጅ አበራ መርጋ በተባሉ ተከሳሾች ላይ ክስ መመስረቱ ይታወሳል። ክሱም በ1996 ዓ.ም የወጣውን የወንጀል ህግ ቁጥር 32 ንዑስ ቁጥር 1 ሀና የሙስና ወንጀሎች ለመደንገግ የወጣውን አዋጅ ቁጥር 881/2007 አንቀጽ 32 ንዑስ ቁጥር 2 እና ንዑስ ቁጥር 3 ስር የተመለከተውን ድንጋጌና በ1996 ዓ.ም የወጣውን የፌዴራል ወንጀል ህግ ቁጥር 382 ንዑስ ቁጥር 1 ስር የተመለከተውን ድንጋጌ በመተላለፍ የሚል ነበር። ባለፈው ዓመት ሚያዝያ ወር በአፍሪካ ህብረት ቅጥር ግቢ ውስጥ ከሚገኘው የኢትዮጵያ ንግድ ባንክ ቅርንጫፍ በአካል ቀርበው ከፍተኛ የክፍያ ሰነዶችን በመያዝ ለሶስት ግለሰቦችና ለአንድ የግል ድርጅት የባንክ ሂሳቦች ከ6 ሚሊዮን ዶላር በላይ ለማውጣት ሞክረዋል በሚል ክስ የተመሰረተባቸው ቀሲስ በላይ መኮንን ትላንት ሰኞ ህዳር 15 የመከላከያ ምስክሮቻቸውን መሰማት ጀምረዋል። በፌዴራል ከፍተኛ ፍርድ ቤት ልደታ ምድብ ሶስተኛ ሙስና ወንጀል ችሎት የተከሳሹ መከላከያ ምስክሮች ሲሰማ አንደኛ ተከሳሽ ቀሲስ በላይ መኮንን ከቆጠሯቸው 5 ምስክሮች ሁለቱ ቃላቸውን ሰጥተዋል። በምስክርነት ቃላቸውን የሰጡም ሁለተኛ ተከሳሽና ሶስተኛ ተከሳሽ ናቸው። ከጠበቆቻቸው አንዱ ለዶቼቬሌ እንደተናገሩትም በትላንትና ሁለት ቃላቸውን የሰጡት ተከላካይ ምስክሮች ለተዘጋጀው አስተተኛ ሰነድ የሚያውቁት ነገር እንደሌለና ከቀሲስ በላይ ጋርም ምንም አይነት ትውውቅ እንደሌላቸው አስረድተዋል። ቀሲስ በላይም በችሎቱ ላይ ቀርበው በሰጡት ቃል ወንጀል የተባለውን ድርጊት አለመፈጸማቸውንና ስለ ድርጊቱ ምንም በማያውቁበት መከሰሳቸው አግባብ አለመሆኑን ለችሎቱ ማስረዳታቸውን ጠበቃቸው ተናግረዋል። በከባድ የማታለል የሙስና ወንጀል ተጠርጥረው ከሁለት ተከሳሾች ጋር ፍርድ ቤት የቀረቡት ቀሲስ በላይ ካቀረቡት ሁለት ተከራካይ ምስክሮች በተጨማሪ 3 ምስክሮቻቸውን ለማሰማት ለታህሳስ 2 ቀን 2017 ዓ.ም ተለዋጭ ቀጠሮ ተሰጥቷቸዋል። በቀጣይ መረጃ በሱዳን ኢትዮጵያዊ አሽከርካሪ ጥቃት ደረሰበት። በደቡብ ሱዳን አንድ ኢትዮጵያዊ በታጣቂዎች ጥቃት እንደደረሰበት ተነገረ። ሱዳን ፖስት ትላንት እንደዘገበው ኢትዮጵያዊ አሽከርካሪ ከአንድ ከተማ ወደ ሌላ እየሄደ ባለበት ነው ጥቃቱ የደረሰበት። ጥቃቱ የተፈጸመው ቅዳሜ ረፋዱን ሲሆን ኢትዮጵያዊ አሽከርካሪ ዩኒቲ ኦይል ፊልድ እና ፓሪያንግ በተባሉ ከተሞች መሃል እየተጓዘ ነበር። ጥቃቱን የሰነዘሩት ወጣቶች መሆናቸውን የፖሊስ ኮሚሽኑ የተናገሩ ሲሆን ዩኒቲ በምትባል ግዛት ተደብቀው እንደሚገኙና የከተማ አስተዳደር ወንጀለኞቹን አሳልፈው እንዲሰጥ መጠየቃቸውን ሱዳን ፖስት ዘግቧል። በጥቃቱ በከፍተኛ ሁኔታ የተጎዳው ኢትዮጵያዊ በዩኒቲ ኦይል ፊልድ ጤና ተቋም ሕክምና እየተደረገለት ሲሆን ጥቃት አድራሾች ከተሽከርካሪው ላይ ምንም አይነት ንብረት አለመውሰዳቸውን፣ ኢላማ ያደረጉት አሽከርካሪውን እንደሆነ ታውቋል። ጥቃቱን እንደፈጸመው የተነገረላቸው ወጣቶች መኖሪያ የሆነችው ከተማ ግን ወንጀሉን አጣጥላለች። የከተማው ፖሊስ የኛ ወጣቶች ይህን አይፈጽሙም ሲሉ ማስረጃ ቢቀርብላቸውም ክደዋል። የጥቃቱ መንስኤ ወይም ከወንጀሉ ጀርባ ያለው ፍላጎት ምን እንደሆነ ግን አሁንም ድረስ ግልጽ አይደለም። ጥቃት ስለደረሰበት ኢትዮጵያዊ ማንነትም የተሰጠ መረጃ የለም። በመጨረሻም የሶማሊያ መንግስት የጁባላንድ ፕሬዝዳንትን ለማሳፈል ልዩ ኃይል ላከ። ሞቃዲሾ የጁባላንድ ምርጫን ውድቅ አደረገች። የሶማሊያ ካቢኔ ጁባላንድ ራስ ገዝ ትላንት ያካሄደችውን ፕሬዝዳንታዊ ምርጫ ሙሉ በሙሉ ውድቅ አድርጓል። አህመድ ማዶቤ የግዛቲቷ ፕሬዝዳንት ሆኖ ለሶስተኛ ጊዜ የተመረጡበት ምርጫ የአገሪቱን ህገ መንግስትና የምርጫ ህግ ይጥሳል በማለት ከሷል። ማዶቤ ህገ መንግስቱን ጥሰዋል በማለት አቃቤ ህግ ክስ እንዲመሰረትባቸው ካቢኔው ትእዛዝ የሰጠ ሲሆን ውጥረቱም ወደ ግጭት ሊያመራ እንደሚችል ግልጽ ምልክቶች እየታዩ ነው። የሶማሊያ መንግስት በጁባላንድ አንድ ግዛት በርካታ ወታደሮች ሲያሰፍር የቆየ ሲሆን የምርጫ ውጤቱን ተከትሎ ልዩ ኃይሎች ወደ ግዛቱ እንዲገቡ ተደርጓል። ጎርጎር በሚባል ስም የሚጠሩት በአሜሪካ ጦር የሰለጠኑ ልዩ ኃይሎች ወደ ጁባላንድ ገብተዋል። ማዶቤ ከተመረጠ በኋላ ባደረገው ንግግር ፕሬዚዳንት ሐሰን ሼክ መሐመድን አስጠንቅቋል። ሶማሊያን ወደ ቀድሞ የእርስ በርስ ጦርነት እንድትገባ እየገፋት ነው ሲል ተቃውሟል። ሞቃዲሾ ልዩ ኃይል የላከችው በግዛቲቱ በምትገኘው ታችኛው ጁባ ከተማ ነው። ጎርጎር የተሰኙት ልዩ ኃይሎች ማዶቤን ከስልጣን ለማውረድ ተልዕኮ የተሰጣቸው መሆኑን ተነግሯል። ማዶቤ ከሞቃዲሾ ጋር በዚህ መልኩ ግጭት ውስጥ ሲገቡ ይህ የመጀመሪያ ጊዜ አይደለም። እንደ አውሮፓ አቆጣጠር በ2019 ምርጫ በኢትዮጵያ ሰላም አስከባሪ ጦር የታገዘ ልዩ ኃይል የክልሉ ምርጫ ላይ ተጽዕኖ ለማድረግ ሞክሮ ሳይሳካ ቀርቷል። በጊዜው የኢትዮጵያ ኃይሎች ከሞቃዲሾ ጋር የጠበቀ ግንኙነት ነበራቸው። አሁን ላይ ጁባላንድ የገባው ልዩ ኃይል ማዶቤን አፍኖ የመውሰድ ተልዕኮ እንዳለው የተነገረ ይገኛል። የጁባላንድ ምርጫ በሞቃዲሾ ውድቅ ቢደረግም በርካታ የተቃዋሚ ኃይሎች ለማዶቤ እንኳን ደስ አለ መልእክት ሰደውለታል። ከእነዚህ መካከል የራሷ ምርጫ ከዚህ ቀደም ያደረገችው ፑንትላንድ ፕሬዚዳንት አብዱላሂ ዳኒ ማዶቤን እንኳን ደስ አለ ብለውታል። የቀድሞ የሶማሊያ ፕሬዚዳንት ሻሪፍ ሼክ አህመድና ሐሰን አሊ ውጤቱን ስለመቀበላቸው ለማዶቤ ገልጸውለታል።
ጁባላንድ ወደ ዋና ከተማዋ ኪስማዩ የሚያመሩ መንገዶችን ከሰሞኑ የዘጋች ሲሆን የኪስማዩ አየር ማረፊያ ጥብቅ ቁጥጥር እያደረገች ትገኛለች። ውድ ቤተሰቦቻችን፣ ለዛሬ ያዝንላችሁን ርዕሰ ጉዳዮች እዚህ ላይ ቋጭን። ላይክ፣ ሼር እና ኮሜንት በማድረግ ለቻናላችን ድጋፋችሁን መግለጽ እንዳትዘነጉ እያልን ከሌሎች መረጃዎች ጋር ደግመን እስክንገናኝ ቸር ያሰማን ስንል ተሰናበትን።